ለአንዲት ነጠላ ነፍስ ላልተሳሳው ጀግነት ለልብህ ቃል ኪዳን ለኖርክበት እምነት ጋራው ሸንተረሩ ድሩን እየባጠጥክ በረሃብ ሜዳ ሞትን እየረገጥክ የሀገር ወታደር ለአንተ ሞት ባሻገር ስለቆመች ሀገር ላልታጠፈው ቃልህ ለፈሰሰው ደምህ ለረገፈው አጽምህ ባለሁበት ሆኜ ክብር እሰጣለሁ ሀገሬ ከሌለች እኔስ ወዴት አለሁ ክብር ነፍሳቸውን ሰጥተው ሀገር ላቆሙ ጀግኖች ዘላለም ጥላሁን ጥቅምት 24 2014